አርስተ ዜና ስለ ወንድማችን አቤል በሞት መለየት ሐዋርያ ህንሽም ኢትዮጵያ የሰጡት መልእክት በኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ኮንፈረንስ በእንግሊዝ አገር በከተማ ለንደን የርቀት የኬብሮን የመጽሐፍ ቅዱስ ተማሪዎች አስተያየት ሁለት መጽሐፍቶች ከሐዋርያ ህንሽም ኢትዮጵያ በሊድ ስለነበረው ኮንፈረንስ ቅዱሳን አስተያየት ሰጡ። የት እንደገባ ሳይታወቅ የቆየው አሁን ግን ከዚህ ዓለም በሞት የተለየው ወጣቱ ወንድማችን አቤል ገብረ እግዚአብሔር የተሰማንን ጥልቅ የሆነ ሐዘናችንን በመግለጽ ለኤርትራዊ ወጣት አቤል ገብረ እግዚአብሔር ቤተሰቦች እግዚአብሔር አብዝቶ ጽናቱን ይስጣችሁ እንላለን። በመቀጠልም መጠኑ እጅግ አስከፊ ሐሩሩም ብርዱም ተቋቁማችሁ ወደ ምዕራባዊ አገሮች የተቀላቀላችሁ ውድ ኤርትራዊ ወጣቶች ያሰባችሁትና ያጋጠማችሁ ነገር ምንም የማይገናኝ ያልጠበቃችሁት ነገር ሲሆንባችሁ አልፎም የቤተሰብ ናፍቆት የባዕድ ቋንቋ መለማመድ አዲስ ሲስተም መፈለግ ታክሎበት እጅግ ከባድ ቢሆንም ልትጨነቁና ልታስቡ እንደምትችሉ ሙሉ በሙሉ ቢገባኝም ነገር ግን ራሳችሁን በመቆጣጠር ላጭር ጊዜ በትታገሱ አስከፊ የሚባለውን ሰዓትና አመት አልፋችሁት ስለሆነ በህይወታችሁ አሸናፊ ልትሆኑ እንደምትችሉ ተስፋ ሳትቆርጡ እንድትሰሩ ማጸናለሁ። ከዚያም ሐሳብ ሳልወጣ ለብዙ አመታት በአውሮፓ አገሮች የኖራችሁ ውድ ኤርትራውያን እነዚህን ህይወት እየከበዳቸው ህይወታቸውን ለሚመሩ አዳዲስ ጨቅላ ወጣቶች ኤርትራውያን ትኩረት እንድሰጧቸው የውስጥ ሐሳባቸውን እንድንጋራ እንጂ እንዳንረቃቸው ወደኛ በፍቅር እንድናቀርባቸው ተስፋ እንድንሰጣቸው ኤርትራውያን ሐላፊነታችን እንድንወጣ ማጸናለሁ። በመጨረሻም ክቡር የኤርትራ ህዝብ የእግዚአብሔር ፍቃድ ከሆነ እኛው ያለነው ጥቂቱ ህዝብ በየትኛው ክፍለ ዓለማት ያለን አሁን እያንዳንዳችን እንምንቀራረብበት ሐሳብ ለሐሳብ እንምንለዋወጥበት ጊዜ ነው እንጂ የምንለያይበት ጊዜ ስላልሆነ ህይወቱ እንዳለፈው ወጣት አቤል ገብረ እግዚአብሔር የሚመጡ ወጣቶች ግምት ውስጥ በማስገባት አንድነታችንን በብርታት በማጽናት እንድንቀበላቸውና ጥሩ የሆነ ፍቅር እንድንለግሳቸው የሁላችንም ኤርትራውያን ኃላፊነት እንድንወጣ ማጸናለሁ። እግዚአብሔር ኤርትራን ይባርክ። ሐዋርያ ህንሽም ኢትዮጵያ ስዊድን ስቶክሆልም። በኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ዘውትር አርብና ቅዳሜ በሚካሄደው አገልግሎት ብዙዎች በሚሰጠው ትምህርት በተለይ የቃሉን መረዳትና መገለጥ በሚገባ በርቶላቸዋል። እግዚአብሔር ለሐዋርያ ህንሽም ኢትዮጵያ በሰጣቸው ጸጋ እያገለገሉ ብዙዎቹ ከበሽታ ሲፈወሱ፣ ብዙዎቹ ከእስራት ነጻ እየወጡ እግዚአብሔር ለብዙዎች እየደረሰ ብዙ ታምራት እያደረገ ነው። በኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ይህ ሁሉ ያደረገው እሱ ራሱ እግዚአብሔር ነው። እናንተም ኑ የጸጋው ተካፋዮች የእግዚአብሔር እጅ ይሁ። አርብ 17 ሰዓት ላይ ወይ ደግሞ 11 ከሰዓት በኋላ ሲጀምር፣ ቅዳሜ 16 ሰዓት ላይ ወይ ደግሞ 10 ሰዓት ከሰዓት በኋላ ይጀምራል። አድራሻችን ለምትፈልጉ ከታች በተጻፈው አገኙን። በቅርቡ በእንግሊዝ ሀገር በለንደን ከተማ ኮንፈረንስ ይካሄዳል። በዚህ ኮንፈረንስ ለሁሉም አብያተ ክርስቲያናት መሪዎች፣ ምእመናን በሙሉ የቃልና የጸሎት የትንቢት እንዲሁም የነጻ መውጣት ጊዜ ይኖረናል። አዳዲስ ነፍሳትን በመጋበዝ ሁላችሁም የጸጋ ተካፋዮች እንድትሆኑ በአክብሮት ተጋብዘዋል። ኬብሮን ሶስተኛ ዙር የመጽሐፍ ቅዱስ ተማሪዎች ለምረቃ በመዘጋጀት ላይ ይገኛሉ። እንዲሁም የአራተኛ ዙር የመጽሐፍ ቅዱስ ተማሪዎች በምዝገባ ላይ ናቸው። እነዚህ አራተኛ ዙር ተማሪዎች መጋቢት 3 2020 ትምህርታቸውን ይጀምራሉ። ይህ የመጽሐፍ ቅዱስ ትምህርት ለየት የሚያደርገው ነገር ቢኖር በርቀት ማለትም ዲስታንስ ተማሪዎች ትምህርቱን የሚከታተሉት በጽሑፍና በድምጽ ሲሆን፣ ትምህርቱን ከሚከታተሉት ተማሪዎች የተላከልን አስተያየት አለ። ለዛሬው በጥቂቱ ወደ እናንተ እናደርሳለን። የእግዚአብሔር ሰላም ከእናንተ ጋር ይሁን። የተከበራችሁ የእግዚአብሔር አገልጋዮች ቅዱሳን፣ ስለ አገልግሎታችሁ እግዚአብሔር አብዝቶ ይባርካችሁ። በመቀጠልም ስለ ሐዋርያ ህንሽም ለመግለጽ ቃላት ያጥረኛል። ትምህርቱና ድምፁ የእግዚአብሔር ቃል ለማንም ሰው ለማያምኑትም ቢሆን የመዳን ወንጌል ዘላለማዊ ህይወትን የሚሰጥ ቃል ነው። ለሚያምን ደግሞ ልብን የሚያሰፋ ህይወትን የሚያንጽ የሚያሻግር ወዘተ ቃል ነው። ስትሰማው የማይሰለት ስትሰማው የሚመስጥ ጭብጥ የሆነ ትዝብቴ ነው። እኔ እንደ አማኝ ደግሞ ምንም ደጋግሜ ብሰማው የማይሰለቸኝ ሆነብኝ። ማንነትህን፣ ክብርህን፣ ስልጣንህን ይገልጻል። የተገለጠ ከላይ የወረደ የእግዚአብሔር መንፈስ ያለበት የእግዚአብሔር ቃል ነው። ይህ ጽሑፍ በማዘጋጀት ላይ የሚገኙ አገልጋዮች በጠራ መንገድ የሚቀርብ ጽሑፍ ነው፣ የሚመሰገንም ነው። እግዚአብሔር አምላክ በጸጋው አብዝቶ ይባርካችሁ። ከወንድማችሁ ለአከ ከኖርዌይ በርገን ይላል። እንዲሁም ከሰናይት
እንዲሁም ከሰናይት ለተከበራችሁ ከአይም የእግዚአብሔር ሰላም ከእናንተ ጋር ይሁን። እግዚአብሔር ቃል ከእናንተ ብዙ ተማርኩኝ አወቅኩኝ። ሐዋርያ ህነሽም ኢትዮጵያ ለዚህ ትውልድ በረከታችን ነህ። እኔ ደግሞ ካንተ ብዙ ከተማሩት አንደኛዋ እኔ ነኝ። ለሁላችሁም እግዚአብሔር በረከት ከሁላችሁም ጋር ይሁን። የእግዚአብሔር ጥበቃ ከእናንተ ጋር ይቀጥል። አምላክ ይባርካችሁ። ሐዋርያ ህነሽም ኢትዮጵያ እግዚአብሔር እንደሰጣቸው ጸጋ ያገለገሉ ከዚያም አልፎ አሁንም መጻሕፍቶችን በመጻፍ ላይ ይገኛሉ። ሐዋርያ ህነሽም ኢትዮጵያ ብዙ መጻሕፍቶችን እንደጻፉ ቢታወቅም ባላቸው የጊዜ ጥረት ሳይገደቡ በየወሩ በህዝቡ እጅ የምትደርሰው አብርሃም መጽሐፍ እና ሌሎችም አዳዲስ መጽሐፍቶች እየጻፉ ይገኛሉ። የመጀመሪያ ለህዝቡ የቀረበው ጽሑፋቸው መንፈሳዊ ውጊያ ከጨለማ ኃይሎች ጋር የሚል ሲሆን አሁንም ሁለት መጽሐፍቶችን ጽፈዋል። እነሱም በክርስቶስ የሆነ የተሳካ ህይወት የሚል ሲሆን ሁለተኛው ደግሞ ያሻግሩሃልና ካንተ አትለያቸው የሚል ነው። እነዚህ መጽሐፍቶች የሽያጭ ገቢው ለቤተክርስቲያን መስሪያ ሰጥተዋል። በእንግሊዝ አገር በከተማ ሊድስ ባለፈው ሳምንት ኮንፈረንስ እንደነበር ሲታወቅ በኮንፈረንሱም ከተገኙት ቅዱሳን አንዳንዶቹ የሰጡትን አስተያየት አቅርበንላችሁ እንደነበር ይታወሳል። ለዛሬው ሁለተኛ ክፍል ወደ እናንተ ብለነዋል። ሰላም ሽመይ ዘሪት አዘዞም አብዚ አብ ከተማ ሊድስ ሬማ ፌዝ ሚኒስትሪ ሐደ ካብቶም መገላግልቴ ብሽማግለን በቃላምላክ ድማ የገልግል ሕጂ ብዚኣ መፅእ ዘለኹ ንምስክርነት ኣብዚ ናይ ኣርባዕተ መዓልቲ ናይ ግዜ ናይ ኮንፈረንስ ዝነበረና ግዜ ካብ ዓርቢ ጀሚሩ ቀዳም ሰንበት ከምኡውን ሶኒ ናይ ኣገልገልቲ ነይሩና ብዝረኣኽዎ ንክምስክር ብዛዕባ ናይ ሃዋርያ ህነሽም ኢትዮጵያ ብጣዕሚ ብኣገልግሎቱ ተባሪኽና ክዝምር ከለኹ ካብ መጀመርታ ዋላ ካብቲ ትሪኦ ክትምስክር እንዲኻ ብጣዕሚ ጥዑም ሓዊ ደየካብል ሓዊ በቃ ሲምፕል ወይ ገይሩ ዘርኢ በዚ ብጣዕሚ ተባሪኸ። ካልኣይ ድማ ብሉእ በዚ ምንጋፍ ብትምህርቲ ሂወቱስ ዓብ ምስክር ኮይኑ ማለት እዩ ንዓይ ሓደ ከም ዓብ ከም ምስክርነት ወይ ድማ ሪል ኣብነት ዝኾነካ ኮይኑ ረኺበ ኣለኹ ሞ በዚ እግዚኣብሔር ኣገልግሎትካ ይባረኽ ተባርኽ። ታንክ ዩ። ሰላም ለእናንተ ይሁን። መንግስቱ ባላለሁኝ የአገልጋይ አፖስትል ህነሽም አገልግሎት በዚህ 3-4 ቀን ውስጥ ሁሉንም ፕሮግራሞች ተካፍያለሁ። የነበረው አገልግሎት በጣም የሚገርም ነው። በተለይም ደግሞ የአዲስ ኪዳንን አገልግሎት ነው በጥልቀት ሲገልጠው የነበረው። ምንድነው በብሉይ ኪዳን ወይም ደግሞ በአሮጌው ኪዳን ውስጥ የነበረውን አገልግሎት ወይም ደግሞ በህግ የነበረውን አገልግሎትና የጸጋን አገልግሎት በደንብ አድርገው ነበረ ገልጦ የሚያሰራዳንና የሚያስተምረው የነበረው እና በአዲስ ኪዳንም ሆነን የአዲስ ኪዳን አገልግሎት እና የአዲስ ኪዳን ህይወት በአዲስ ኪዳን የህይወት መርህ በጸጋ የሆነ አገልግሎትና ኑሮ ለመኖር ትልቅ መገለጥ ነው ያደረገልን ወይም ደግሞ ይሄንን መገለጥ ነው የሰጠን። በተለይም ደግሞ ሰው ዳግም ከተወለደ በኋላ በጸጋ ዳግም መወለድን ካገኘ በኋላ ከዛ በኋላ ክርስትና ለመኖር የሚሄደው እና የሚጓዘው የጉዞውን ላይፍ ወይም ደግሞ ህይወቱን በቀጣይነት የሚመራው በዛው በዳነበት ጸጋ ነው መቀጠል ያለበት። ከዳነበት ጸጋ ውጪ በሙከራ ወይም ደግሞ በህግ መቀጠል እንደማይቻል ብዙ ጊዜ ቀጥላለሁ ብሎ ህይወቱን ሲሞክር ሰው ፌል ያደርጋል። ነገር ግን የእግዚአብሔር ጸጋ ኃጢአተኝነትና ዓለማዊ ምኞትን እያስካደ ክርስቶስን ወደ መምሰል የሚያደርስ እውነት ስለሆነ ይህንን ጸጋ ሰዎች የእግዚአብሔር ዳግም የተወለደው የእግዚአብሔር ህዝብ ጸጋን እየተለማመደ በጸጋ እየኖረ እንዲኖር የሚያስችለው ጸጋን ከእግዚአብሔር ይቀበላል ማለት ነው እና ይህንን ትልቅ ነገር ነው በጸጋና በህግ መካከል ያለውን አገልግሎት ነው ሞር ዲቴል የገለጠልን። ስለዚህ ይሄ ደስ የሚል አገልግሎት ነው። በአዲስ ኪዳን አገልግሎት ወይም ደግሞ የአዲስ ኪዳን የህይወት ኤክስፒሪየንስ በጸጋ ላይ የተመሰረተ እንደሆነ በጥልቀት አስረድቶናል። ጌታ ይባርከው፣ ዘመኑን ይባርክለት። ሽመይ ሳባይ ባህል አብ ዓድ እንግሊዝ አብ ሊድስ ከተማ
እዚ ዛረብ ዘለኹ ስናሕነሽም ሓውና ዘገልገለና ብጣዕሚ ተባሪኸ ኣብ ውሽጠይ ዝተረፈለይ ነገር እንተሃለዎ ድማ ክርስቶስ ርኤ ኣብ ውሽጡ ክርስቶስ ርኤ ክርስቶስ ተሰቢኹ ስለ ክርስቶስ ጥራሕ ክዛረብን ክሰብኽን ክርስቶስ ልዒሉ ምርኣየይ ኣብቲ ቦታ ብጣዕሚ ተባሪኸ ካልኣይ ነገር ድማ ብኣገልግሎቱ ደኺመ ኸይበለ በቃ ብምሉእ ሓይሉ ደኺመ ኸይበለ እዩ ዘገልግል ነይሩ በመሰጠት ማለት እዩ ክብሎ ከለኹ እንድዕ ብትግርኛ እታ ቃል እንታይ ከም ትበሃል ኤኒወይ እግዚኣብሄር ይባርኮ ብካልኣይ ደረጃ ድማ ኣብ እዚ ኩሉ ውዒሉ ክነሱ ድማ ኣብ መጨረሻ ድማ ሓንቲ ሓፍቲ ነራ ዝሓመመት ኣብ ገዛ ኬድካ ክትፅልየላ ኢለ ምስሓተት ክዎ ድማ ብዘይ ገለ ስክፍታ ሓቲቶ ይኣነ እውን ክከብደኒ ኣይከኣለን ንሱ ድማ ሕራይ ኢሉ ምስ ኩሉ ድኻሙ ፕሮግራም ወዲኡ ኣብዚ ስጋዕ ሰዓት 11 ፍርቅለይቲ ኣካባቢ ከይዱ ንዓ ነቲ ሓፍቲ ፀልዩላ ብጣዕሚ ንሳ እውን ተናጊፋ ብብዙሕ ክስታይ ተፈዊሳ እና ኣገልግሎቱ ስኒ በቃ ልክዕ ከም ክርስቶስ ክርስቶስ ኢየሱስ ኣብ ንዓናይ ኣብዚ ሓሚሙና ኣለዎ ክብልዎ ከለዉ ስኒ ብዘይገለ ምክንያት እዩ ሕራይ ኢሉ እንዳኸደ ዘገልግሎም ነይሩና ኣነሲ ኣብኡስ ክርስቶስ የርአ እሞ ብጣዕሚ እግዚኣብሄር ይባርኮ ይባርኽካ ፀጉኡ እየ ብዝሐልካ መመሊሱ በቃ ይባርኽካ እንታይ ከም ዝብል ኣይ ከማን ቃላት ይሓፅረኒ ብሓፈሽኡ እግዚኣብሄር ይባርኽካ ሽመይ በረኸት እስጢፋኖስ ይበሃል ብመጀመርታ ንኣምላኽ ብዙሕ ከመስግኖ ይፈቱ ምክንያቱ ከምዚ ዓይነት ኣገልግሎት ከምዚ ዓይነት ፀጋ ናብዚ ከተማና ስለ ዝለኣኸ ብዙሕ ፈውሲ ብዙሕ ምንጋፍ ብዙሕ ትምህርቲ ብብዙሕ ነገር ተባሪኽና ኢና ኣብዚ ከተማ 10 ዓመት ገይረ ኣለኹ ከምዚ ዓይነት ኣገልግሎት ርአ ክብል እውን ኣይክእልን እየ ምክንያቱ ከምዚ ዓይነት ፆር ዘለዎ ብኩሉ ብቃል ብፀጋ ትግሃቱ ደኺመ ከይበለ 17 ሰዓት ን3ለስተ መዓልቲ ብጣዕሚ ዘገርም ነገር እዩ ነይሩ እግዚኣብሄር ይባረኽ ብፍላይ ድማ ካብዚ ናይ ትግርኛ ሕብረተሰብ እግዚኣብሄር ከምዚ ዓይነት ኣገልጋለ ምትሱ ንብዙሕ ትምህርቲ ብዙሕ ነገር ኣርኣያ ኮይኑና እዩ ብዙሕ ንኣገልግሎት ከነገልግል ኣደፋፊእና ብብዙሕ ብቃል ብትምህርቲ ብፍላይ ስለ ኣገልግሎት ክምህረና ከሎ 12 ንዕዉት ኣገልግሎት ዘድሊ ነገራት ክምህረና ከሎ ብጣዕሚ ብዙሕ ነገር ተማሂርናን ከሲብናን ኢና በዚ ኣገልግሎት ኣፖስትል ሓነሽም ክብለካ ዝደሊ እግዚኣብሄር ይባርኽካ እግዚኣብሄር ፀጉ እዮ ብዝሓልካ እግዚኣብሄር ናትካ ፅልዋ መመልሹ የስፋሓ እዮ ከማኻ ዝኣመሰሉ ኣገልገልቲ ድማ እግዚኣብሄር የብዝሕ እና ኣይሆፕ ካልእ መዓልቲ ካልኣይ ግዜ ትመፀና ብብዙሕ ነገር ክንጥቀም እግዚኣብሄር ዓዚዝ ይባርኽካ እግዚኣብሄር ሓዳርካ ቤትካ ይባርኽ እግዚኣብሄር ፀጉ እዮ ብዝሓልካ ቴንክ ዩ